ስልጣን አለ የምትሉ አስተውሉ። ትምህርት አንሷችሁ እንደሆነ ተማሩ። አልገባችሁ እንደሆነ እንዲገባችሁ ሁኑ። እግዚአብሔር መንግሥት ላይ ቀልድ የለም። እግዚአብሔር መንግሥት ላይ ስልጣን የለም። ምንድነው? ልቀቂኝ በእናትሽ። ከዚህ በላይ ሃይማኖታዊ መንግስት ከየት ይምጣ? ቅድም እንታ እንዳነሱት አርማው ሳይቀራው የብልጽግና ፓርቲ አርማው የፕሮስፐሪቲ ጎስፔል ነው። ባጋጣሚ ነው ስሙም ብልጽግና ወንጌል ከሚለው ነው ብልጽግና ፓርቲ የመጣው። ዛሬ በኦርቶዶክስም የመጡ ሁለት ነጣቂ ተኩላዎችን አሳያችኋለሁ። የመጀመሪያው በኦርቶዶክስም የመጣው ነጣቂ ተኩላ ነህምያ ነው። ኦርቶዶክስ የስንት ሺህ ዓመቷ ነው? 1700 ዓመት። ነይ ነይ እሞየ ማርያም አንዴ የታጠቀ አንዴም የፈታ ዘንድሮ ወይ ዘንድሮ አረጉ ኃጢአቶቻችን ሙሉ በሙሉ ያስወግድላችሁ። ዋ ልብ በሽታ የታመመ አለ ግረፉ ፈውስ ደዌሽን ሁሉ የሚፈውስ መከራ አለባችሁ። አንድ ቻይና ሬስቶራንት ነበረኝ አላዋጣ ሲለኝ ያው ወደ ማስተርነት ገባ። ምናል ክፋት አለባችሁ። ተፈወስኩኝ፣ ደስ ብሎኛል፣ ተፈወስኩኝ። ቻይና ፈወሰኝ። እንደው የሆነ ቻይ ነገር እባክህ እንደው ጋብዙልኝ። ቻይና እባካችሁ። አመሰግናለሁ፣ አመሰግናለሁ። ምኞት አላችሁ? ኢትዮ ቻይና ወዳጅነት አለማደፍረስ እንደሆነ ንገረው። ዝም ብዬ አለፍኩ። ስለ ተስፋ አላችሁ? ልጅ እያበደ ነው፣ ከፍ ብሎ ነው እንዳለ ገና ከኤርፖርት መውጣቱ። እናንተ እንድትፈጭሙ አትሞክሩ። የነገርከን ነገር ምንም አልገባንም። ጉልማስነት ሲል እንደንስር ያደሳል። ምንድን ነው እሱ? አማርኛ እያወራሽልኝ ከእውነት ሽንቁማር ተበልተሽ ነው። እኛ አይደለንም ኃጢአቶቻችን ለዘላለም ያነጻለን። የዛ የምታሽቋለጥበት አሽቋ ይቀደስልን። ህዝቡ ራሱ አስመሳይ። ይኸውልህ ይህንን ኮፒ ሊንክ ሸር ካላደረግ እኔ አንፎሎ እያደረግ ትወጣለህ። የዚህን ጊዜ አጭር መግለጫ እነግርሃለሁ። እስከ ገባይ ድረስ አበምኔት የቅኔ መምህር ይወገዳሉ። ያብቁ አባቶች ስውራን የሚባሉት ታድነው ይገደላሉ። የክርስቶስ ሚስጥር ዕቃዎች የተባሉት ተምሮ የተገለጸባቸው የዑራኤል ጽጌ የክርስቶስ ደም ተቀርቶ ወደ ኢትዮጵያ የተረጨበት በትረ ሙሴ ባህርን የከፈለበት ውሃውን ወደ ደም የቀየረበት ግማደ መስቀሉ ታቦተ ጽዮን አሉ የተባሉበት ቦታ ሁሉ አነፍንፍ የቻሉትን አባቶቻቸው ንግራኝ አህመድና ኔዮዲት ጉዲት እናታቸው የጀመሩትን ያስቀጥላሉ። ከታች የሚያድገውን ትውልድ ለማጥፋት ስሜት አልባ የሌለው ትውልድ፣ በተመሳሳይ ጾታ የተለከፈ ስሜት አልባ ወላጁን ማያከብር፣ ቅዳሴና ዛን ሲሰማ እንዳጋንንት የሚጮህ በሮፍናን ኮንሰርትና በነ ቪዮንሲ ሙዚቃ የሚያብድ የሚገለበጥ ይመጣል። አድባራት ለፌክ ይቀመጣሉ። ቀሳውስትም የሳምፕል ይቀመጣሉ። እንደ እንግሊዞች ወንበር ላይ ተቀምጣ ትነሳለ ያለ ታቦት ያለ ጽላት። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የሴፕራቲ ቤተሰቦች ሁላችሁም በያላችሁበት እንደምንቆያችሁ ኔቸሩ መድኃኔዓለም የተመሰገነ ይሁን፣ ደህና ነኝ። እንግዲህ ዛሬም እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች ድጋሚ ተመልሼ መጥቻለሁኝ። ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ በጣም ብዙዎቻችሁ የምታውቋቸው አንድ አባት አሉ። ስማቸውን አልጠቅስላቸውም እና ለጠቅላይ ሚኒስትሩ ያስተላለፉት መልእክት አለ። እርሱን አብረን የምንመለከት ነው የሚሆነው እና እንግዲህ በቤተክርስቲያንም ስም እየተጠሩ ቤተክርስቲያንን ሳያውቁ እናንተን የሚደግፉ አንዳንድ አባቶች አሉና ሲል ያስተላለፉት መልእክት አሉ። ይህንንም አብረን እንመለከታለን። በመቀጠልም እንግዲህ መምህር ያረጋል አሁን ያለው የብልጽግና የፓርቲው አርማ ማንን እንደሚወክል እንግዲህ በጣም የሚያስደነግጥና በጣም የሚገርም ሚስጥር አውጥተውልናል። ይህንንም አብረን እንመለከታለን። ለዚህ ቲዩብ አዲስ የሆናችሁ የአማኑኤል መኮንን እባላለሁ። ቻናሉን ሰብስክራይብ በማድረግ ሁሌ የሚለቃቸውን ቪዲዮች ማግኘት ትችላላችሁ። የሳምንቱን ጥያቄ ለእናንተ ለማቅረብ ከ72ቱ አርድእት ውስጥ አንዱን ጥቀሱ እኔ ክርስቲያን ነኝ ያላቸው ሙሉ እንግዲህ ከሐዋርያት ቀጥሎ 72ቱ አርድእት ብለን እንጠራቸዋለን እና ከነዛ ውስጥ ማን ነው? አንድ ቅዱስ መጥራታችሁን አትርሱ። ለዚህ ቲዩብ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረጋችሁን አትርሱ። የዛሬውን ቪዲዮ ላይክ በማድረግ እንጀምረው። ለዲያብሎስ የፈቀድከውን ለገብርኤል ስትከለክል አታፍርም? የቅዱሳንን ጸሎት የምእመናንን ጸሎት በመሠዊያው አጠገብ ቆሞ የሚያሳርገው የእግዚአብሔር መልአክ ነው። ከየት አምጥተው ነው ኢየሱስ ክርስቶስ ጸሎት አሳራጊ ነው የሚሉት ካላችሁኝ፣ እሱ ሌላ ኢየሱስ ነው የሚያወሩ። መልአክ ነው እኮ እያሉን ነው። ታውቃላችሁ፣ አንተ የሚያግዝን አትፈልግምን? አንቺ የሚረዳሽ
መዳንን ይወርስ ዘንድ ለማገዝ እልክልሃለሁ እያለ አትላክልኝ፣ እኔ አልፈልግም፣ ድኛለሁ የሚል ትውልድ ከየት የመጣ አስታውሳለሁ። ይህንን ጥቅስ አንስተን በጥንቱ ጊዜ ከሌላ ቤተ እምነት ካለ ሰው ጋር ስንወያይ የበለሱ ባለቤት ማን ነው አለ። እሱማ እግዚአብሔር ነው አለ። በለሱስ እሺ ማን ነው? ያ የወይን ግንድስ እሺ ማን ነው አለ። እሱማ ኢየሱስ ነው አለ። እንዴ ይቆረጥ የምትለው ኢየሱስን ነው ስንለው ድንግጥ አለ። እኔ ህፃናትን በሰንበት ትምህርት ቤት ልጅ ሆኜ ሳስተምር አንድ ጥያቄ ስንጠይቃቸው ሁሉም እጃቸውን ያወጣሉ ህፃናቱ በሙሉ። እሺ ሚሚዬ ብዬ መርጬ ስጠይቃት አላውቀውም ትለኛለች። ለካ አላውቀውም ለማለት ነው እጇን ያወጣቸው። እዛ እንደውም ሐዋርያው ቅዱስ ጳውሎስ ገላትያ መልእክት ላይ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። እና ይህንን ያዘና እንድጩልልኝ ደግሞ አንተ ጳውሎስ ለዓለም ተሰቅሏል እንዴ አለ አንዱ ፕሮቴስታንት። ደነገጠ። እኔም ለዓለም ከተሰቀልኩበት ይላል፣ ዓለም ለእኔ ከተሰቀለበት ይላል፣ ጳውሎስ ለዓለም ተሰቅሏል እንዴ ብሎ ጠየቀው። አውቆ ዓለም በእኔ ዘንድ ሞት ናት ማለቱ ነው ጳውሎስ። አጀሬ ምንም ላንብቦ አነበቦ ወደ ላይ ሄ ወደ ታች ውረድ ኑር ውረድ። ከዛ ምን አለ? በጣም ያሳዝናል። ጳውሎስ ገና ዛሬ ሰዓት ምን ማለት ነው ብሎ እንኳን መጠየቅ የለም። መምህራችን እዮብ ይመኑ ቃለ ሕይወት ያሰማልንና እንግዲህ ያነሱልን ጥቅስ ትክክል ነው ብዬ አስባለሁኝና ለምሳሌ እኔም አንድ የመጽሐፍ ቅዱስ ቃል ብጠቅስላችሁ የኢዮብን ታሪክ በምንመለከትበት ጊዜ እንግዲህ መጽሐፈ ኢዮብን ስናነበው ኢዮብን ለመፈተን በእግዚአብሔር ዘንድ ፍቃድ የጠየቀው ሰይጣን ነው። ምክንያቱም ዓለምን ሁሉ ዞርኳት ተመለከትኳት፣ ሁሉም የኔ ናቸው። ነገር ግን ኢዮብ ብቻ ነበር ጻድቆ ነው የተገኘው በዛ ሰዓትና፣ ስለዚህ እንድፈትነው ፍቃድልኝ ብሎ ጠየቀው እግዚአብሔር አምላክን። እንግዲህ እግዚአብሔር አምላክም የኢዮብን ነገር ስለሚያውቅ ፈተነው ሰጠው። እንግዲህ ኢዮብን ለመፈተን ሰይጣን ፍቃድ ከእግዚአብሔር ዘንድ የሚጠይቅ ከሆነ ለዛውም ለጥፋት ነውና፣ ምሕረትን ለማግኘት ውስጥ ሌሎቹ መላእክ እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል ለምንድን ነው የማይጠይቁት የሚለው እንግዲህ በጣም የሚያሳስብ ነገር ነው ብዬ አስባለሁ። ምክንያቱም ሰይጣን በእግዚአብሔር ፊት ቆሞ የጠየቀው ጥፋትን ለማምጣት ነው። ስለዚህ ለጽድቅ ለምሕረት ደግሞ እንዴት ቅዱስ ሚካኤል አይለምንም? ይህን እንዴት አናስበውም የሚለው እንግዲህ በጣም የብዙዎች ጥያቄ ነውና መምህራችን ኢዮብ ይመኑ ቃለ ሕይወት ያሰማልን የቅዱስ ጳውሎስን መልእክት አንስተው በጣም ብዙ ነገር አስተምረውናል። አሁን የምንመለከተው ደግሞ ይድረስ ለጠቅላዩ ሲባል እንዲሁም ደግሞ በቤተ ክርስቲያን ውስጥ ቁጭ ብለው የቤተ ክርስቲያንን ስም ለመያዙ አባቶች በሙሉ ያስተላለፉልን መልእክት አለ። እርሱን እናድምጥና እንመልሳለን። ስልጣን አለን የምትሉ አስተውሉ። ትምህርት አንሷችሁ እንደሆነ ተማሩ። አልገባችሁ እንደሆነ እንዲገባችሁ ሁኑ። ስልጣን ወይ ይቀራል፣ አካልም ይቀራል። መጥፎ ታሪክ ብቻ ነው የምታወርሱት። በእግዚአብሔር መንግስት ላይ ቀልድ የለም። በእግዚአብሔር መንግስት ላይ ስልጣን የለም። ምናልባት ከእኛም ወገን የተሳሳቱ ወገኖች አሉ። ለምን ቤተ ክርስቲያኒቱን ውስጧን ሳያውቁ ስሟን ብቻ ወርሰው በሽኩቻ በጆሯቸው ቃላት ሳይሰነዘር ሳይገባ ክብሯን ለመውረስ የሚራወጡ ጥቂቶች አይደሉ። ሕጓን ስርዓቷን ሳይጠነቅቁ ከመምህራን ጋር ሳይነጋገሩ ሳይጎራበቱ በሜዳ ሩጠው በሜዳ ላይ እየሰለጠኑ የቤተ ክርስቲያኒቱን አዋጅ ያልሰሙ እያለች እንደሌለች እያሰማች እንደማይሰማ የራሳቸውን ስጋዊ ትዳር ብቻ ለማጎልበት የሚራወጡ ጥቂቶች አይደሉም። ይህ ዓለሙ ያወቀው ጉዳይ በመሆኑ አባቶቻችን እንግዲህ ባላቸው አቅም ሲመስለኝ ከፍ ባለባቸው ደረጃ ነው የሚናገሩት ብዬ አስባለሁኝና አቡነ ሉቃስንም እንግዲህ ስንመለከት ከመፈረዱ በፊት ያንን ቃል ከማስተላለፋቸው በፊት እንግዲህ የተናገሩት መልእክት አለ። በጣም ብዙ ጊዜ እንግዲህ ይህ ነገር እንዲቆም ጠይቄ ነበር። ቤተክርስቲያን የሰንበት ተማሪዎችም ሲገደሉ ምንም የማያውቁ ሀገርም ቢሆን በእንደዚህ አይነት መልኩ ስታልፍ፣ ቤተክርስቲያንም ስትቸገር ተውተው ብዬ ተናግሬ ነበረ። ከዛ በኋላ ነው ጠቅላዩን ያወገዝኩት ሲሉ እንግዲህ መልእክት በሰሞኑን አስተላልፈው ነበር እንደተመለከት ነው። እና አሁንም እንግዲህ ከምንሰማው ከአባቶች መልእክት ጀምሮ በእውነት ትዕግስት ከተሞላበት በኋላ ነው የሚናገሩት የሚችሉት ብዬ አስባለሁኝ። እና በአንዴው ብቻ ገንፍሎ የሚወጣ ነገር ሳይኖር በጣም ብዙ ነገር ጠብቀው እንግዲህ ሲያጡ ነው ይህንን መልእክት የሚያስተላልፉት ብዬ አስባለሁኝ። ለማንኛውም እንግዲህ በጣም ብዙ አባቶች ይህንን አስመልክቶ በጣም ይጮኋሉ። ነገር ግን ምንም ያለ
ጠብ ያለ ነገር የለምና አሁንም ቢሆን ልቦና ሊስጥልን ከማለት ውጪ ምንም የምናስተላልፈው መልእክት የለም። መመሪያ ያረጋል እንግዲህ አሁን የሚገኘው የብልጽግና ፓርቲ ማንን የሚወክል የሚል በጣም ብዙዎቻችሁ ላታውቁት ይችላልላችሁና በጣም የሚያስገርም ነው። ከመመራችን አንደበት እስቲ እናድምጠው። ከዚህ በላይ ሃይማኖታዊ መንግስት ከየት ይምጣ? ቅድም እንታ እንዳነሱት አርማው ሳይቀራው የብልጽግና ፓርቲ አርማው የፕሮስፐሪቲ ጎስፔል ነው። ባጋጣሚ ነው? እሺ ባጋጣሚ ነው ይበለናሽ። ባጋጣሚ የፕሮስፐሪቲ ጎስፔል እንዲህ ያለ የፕሮቴስታንት አንድ ቡድን ነው፣ ዲኖሚኔሽን ነው ፕሮስፐሪቲ ጎስፔል። እንግዲህ ከዛ ጋር አርማ የተመሳሰለው ስሜም አርማዬም የተመሳሰለው ባጋጣሚ ነው ይበለና። አይ እኛ ስተታችንን ያኔ እውነት እናርም። እውነት ግን አርማው ከፕሮስፐሪቲ ጎስፔል የተወሰደ ነው። ስሙም ብልጽግና ወንጌል ከሚለው ነው ብልጽግና ፓርቲ የመጣው። ተግባሩም እንደዛ ነው እየሆነ ያለው። ስለዚህ በማሰልጠኛዎች ሳይቀር በሚገባ ኦርቶዶክስ ለእድገት አትመችም ተብሎ በካድሬ ማሰልጠኛዎች ላይ በሚገባ ማሰልጠኛ ቀርቧል። ዶክመንቶቹ አሉ፣ ለማሰልጠኛ የቀረቡት ማለት ነው። በአንጻሩ ፕሮቴስታንት ደግሞ ይረዳል የሚል የማክስ ዌበር አይነት እሳቤ ለእድገት የሚጠቅመው ፕሮቴስታንቲዝም ነው፣ ለካፒታሊዝም የሚጠቅመው የፕሮቴስታንት ኤቲክስ ነው ብሎ ጽፏል። ውሸት ነው፣ ይሄ ዲስፕሩቭድ ሆኗል በብዙ ሳይንቲስቶች፣ ይሄ ዲስፕሩቭድ ሆኗል ተጠምቶ። ግን ያን እሳቤ እየተከተለ ነው በተግባር የምናየው። እና በአጠቃላይ በዚህም ሆነ በዛ እሳቤውም ተግባሩ መንግስት ኦርቶዶክስ ጠል የሆነ ሃይማኖት አካሄድ ነው፣ ቴዎክራቲክ ስቴት የሚያደርገው ነው እያደረገ ያለው። ልካሁ ሳውዲ አረቢያ እስልምና ሃይማኖታዊ መንግስት ስለሆነ ሀገሪቱ ክርስቲያኖች ነጻነት የላቸውም። በሌሎች አረብ ሀገራትም በአብዛኛው እንደዛ ነው። ኢትዮጵያ ደግሞ አሁን እንደዛ ነው እየሆነ ያለው። ኦርቶዶክሳውያን በሀገራቸው በሰሯት ሀገር እንደ ሁለተኛ እንደ ሶስተኛ ዜጋ የሚታዩባት፣ ተሸማቀው የሚኖሩባት፣ ይሄን አድርጉ ይሄን አታድርጉ እየተባለ በየቀኑ ቀጭን ትእዛዝ የሚሰጣቸው በፈለጉት መንገድ በራሳቸው መሄድ መንቀሳቀስ እንዳይችሉ በየጊዜው አጥሩ ቅጥሩ እየጠበበ ህልውናቸው እጅግ ከባድ አጣብቂኝ ላይ እንዲመጣ እየተደረገ ነው። ይሄ ሃይማኖታዊ የሆነ መንግስት የሚያደርገው ስራ ነው። ስለዚህ መንግስቱ ህዝቡን በእኩልነት የሚያገለግል ከመሆን ይልቅ ሃይማኖትን መመሪያ እያደረገ እሱን ለሚመስለው አካል ልጅ እያደረገ የተለየ የሚያደርግ ከእሱ ሃይማኖት ተቃራኒ ወይም ሌላ የሆኑትም ደግሞ የሚበድልና ያላቸውን ሁሉ እየቀማ በየጊዜው መጠነ ሰፊ የሆነ ጉዳት የሚያደርስ መንግስት ነው እየሆነ ያለው። በጣም ብዙዎቻችን እንግዲህ ምናልባት ይህ መንግስት ከመጣ ጀምሮ ልብ ብለን ያላየነው ነገር ነው ብዬ አስባለሁኝ። የአርማውና የምልክቱ እንዲሁም የስሙ ትርጉም ጭምር እና ግልጽ ነው። ቤተክርስቲያን እንዲሁም ኦርቶዶክሳዊነት ለእድገት የሚመጥን አይደለም። ነገር ግን ለእድገት በጣም የምትመች ቤተክርስቲያን እንደሆነች ሁላችንም እናውቃለን፣ እንመሰክራለን። ነገር ግን የእነሱ እድገት እንዴት ነው ብለን ስንመለከት እንግዲህ አንደኛው ኤሊጂቢሊቲ ኪው የሚባለው ወይም ደግሞ ግብረሰዶም አባል እነሱን ማስፋፋት ወይም ለእነሱ ፍቃድ መስጠት፣ ይህንን ነው እርገት የሚሉት። ይህ ብቻ ሳይሆን እንግዲህ በዘረኝነት እንዲሁም በሃይማኖት እንግዲህ ጎሰኝነትን መያዝ ልክ እንደ እርገት ተደርጎ ነው በዓለም የሚታየው። ነገር ግን ቤተክርስቲያን በእውነት የምንጠቀምባት ከሆነ በጣም ለብዙ ነገር እርገት ትጠቅመናለች ብዬ አስባለሁኝ። ነገር ግን ደግሞ ይህንን ፍጹም የምትቃወመው እንደሆነ ምንም የማይካድ ሀቅ ነው። ስለዚህ እንግዲህ በጣም ብዙዎቻችሁ ሊገርማችሁ ይችላል ብዬ አስባለሁኝ። ይህን ቪዲዮ እስከማይበት ድረስ እንግዲህ እኔ ፍጹም እንደዚህ ይሆናል ብዬ አልጠበቅኩም። በመቃወምበት አቅም እቃወማለሁ እንጂ ቢያንስ በአርባና በስም ስያሜ ይመጣል ብዬ አላሰብኩም። ለማንኛውም መምህራችን ያረጋል ቃሊዮት ያሰማልን እና በጣም ብዙ ነገሮችን ተምራችኋል ብዬ አስባለሁኝ። ስለዚህ ልብ ላሉ መንግስታት እንግዲህ ነገስታት በሙሉ በእውነት እቺ ቤተክርስቲያን ክብርና ሞገስ ሆናቸው አልፋለች። በስልጣንም በክብርም ከእሷ ጋር ሆኖ በጣም ብዙ አባቶች እንዳለፉ እናውቃለን። ነገር ግን አሁንም ቢሆን እንደተመለከትነው በአረብ ሀገር ውስጥ የእስልምና ነጻነት በጣም የሰፋ ነው። ምክንያቱም ሀገሪቱ በሙሉ በእስላም የጸናች ስለሆነ ነው። ነገር ግን አሁን ኦርቶዶክሳውያን በሰራት በቀናት ሀገር ውስጥ እየተገፋች ያለችው ቤተክርስቲያን ነች እና አሁንም ቢሆን መልካም ጊዜ እንዲመጣ ሃይማኖቶች በሙሉ በኩል እንዲዳኙ እንግዲህ እግዚአብሔር አምላክ ቀኑን ያምጣ እላለሁኝ። አሁን ደግሞ የምንመለከተው በዚች ቤተክርስቲያን ውስጥ ሆነው በጣም ብዙ ነብሳትን የሚያሳስቱ ተክሎች ብለን መግለጽ እንችላለን። አንድ ወንድማችን እነማን እንደሆኑ ቪዲዮ ሰርቶበታል፣ እርሱን እንመልከተው። ዛሬ በኦርቶዶክስም የመጡ ሁለት ነጣቂ ተኩላዎችን አሳያችኋለሁ። ይህንን ቪዲዮ ላይክ፣ ሼር፣ ኮፒሊንክ፣ ሪፖስት እና ድዊት እያደረጋችሁ እንድታደርሱልኝ በእግዚአብሔር ስም እጠይቃችኋለሁ። የመጀመሪያ በኦርቶዶክስም የመጣው ነጣቂ ተኩላ ነህሚያ ነው። ነህሚያን እንግዲህ ከቅርብ ጊዜያት ወዲህ ወደ ኦርቶዶክስ ተመልሻለሁ፣ ፕሮቴስታንቲዝም ትቻለሁ በማለት የመጣ ሰው ነው። እንግዲህ ከመጣም በኋላ ለተወሰኑ ወራት ኦርቶዶክሳዊ ነገሮችን ለማስተላለፍ ሞከረ። ከዛ በኋላ ግን ጭምብሉ ተገፎ ልክ እንደነዚህ አይነት ቪዲዮዎችን እየሰራ እንደዚሁም ደግሞ ኦርቶዶክሳዊ ወንድሞችን ጭምር ጠንቋዮች በማለት
የሳደበ የሚገኝ ሰው ነው ማለት ነው። ስለዚህ ይህንን ሰው በማወቅም ሆነ ባለማወቅ ፎሎ ያደረጋችሁ ሰዎች እንድትጠነቀቁ ጥሪን አስተላልፍላችኋለሁ። ሌላኛው በኦርቶዶክስም የመጣው ነጣቂ ተኩላ ዮናስ የሚባል ነው። እንግዲህ ይህ ግለሰብ ከአልጋ ላይ ተነስቶ ቪዲዮ ሰርቶ የማያውቅ በኦርቶዶክስም የመጣ ድርቅ ብሎ ኦርቶዶክስ ነኝ ብሎ የሚከራከር ፕሮቴስታንት፣ ሀሳቦቹ በሙሉ የፕሮቴስታንታዊ ሀሳብ የሆኑ አንድም ኦርቶዶክስ ሀሳቦችን የማያስተላልፍ ሰው ነው። ላይክ አድርጉኝ ፎሎ አድርጉኝ ብቻ ፈልጌው ነው ስላለ ላይክ ያደረጋችሁ ፎሎ ያደረጋችሁ ኦርቶዶክሳውያን እንድትጠነቀቁ ጥሪን አስተላልፍላችኋለሁ። ቅዱስ ጳውሎስ በፊልጵስዩስ መልእክት ምዕራፍ 3 ቁጥር 2 ላይ ሲናገር ከውሾች ተጠበቁ፣ ከክፉ ሰራተኞችም ተጠበቁ፣ ከሐሰተኞችም መርዝ ተጠበቁ ሲለን እንመለከታለን። ሌላኛው ደግሞ ቅዱስ ጳውሎስ በቆላሲስ መልእክት ምዕራፍ 2 ቁጥር 8 ላይ ሲናገር እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠንቀቁ ይለናልና ቅዱስ ጳውሎስ። ይህንን ቪዲዮ የምትመለከቱላችሁም እንድትጠነቀቁ ኦርቶዶክሳዊ መልእክቴን አስተላልፋለሁ። ሰላመ ክርስቶስ ይብዛላችሁ። እንግዲህ ቅዱስ ወንድማችን እናመሰግናለን እና በጣም ብዙዎቻችን መጠንቀቅ ያለብን ነገር ነው ብዬ አስባለሁኝ። ምክንያቱም የሐሰተኛ ነቢያትና መምህራን እንግዲህ አሁን ሳይሆን ክርስቶስ በነበረበት ዘመን እንኳን ሐሰተኛ ነቢያትና ሐሰተኛ መምህራን እንደነበሩ ግልጽ ነው። ጌታችንም ለዛ ነው ሲያስጠነቀቃቸው የነበረውና እንግዲህ ቅዱስ ጳውሎስን በመልእክቱ እንዳስተላለፈልን ከውሾች ማለት ይቻላልና ከነሱ መጠበቅ መቻል እንዳለብን እንግዲህ ነህምያን በጣም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። እኔም በእውነት ሰውን በዚህ መንገድ መግለጽ ባይገባኝም እንግዲህ ፈጽሞ ቪዲዮውን እንኳን አይደለም ልጁን እንኳን ባለው ደስ አይለኝ። ምክንያቱም በጣም ከባዱ ነገር ብዬ ማስበው ነገር ማስመሰል ነው። ማስመሰል በጣም ይቀፋል ብዬ አስባለሁኝ። እና እሱም የሚያደርገው ነገር ይሄን ነው። በአንድ በኩል ፕሮቴስታንት፣ በአንድ በኩል ኦርቶዶክስ ሆኖ ሁለት ገጽታ ይዞ የሚንቀሳቀስ ነው። እና ስለዚህ አሁንም ቢሆን ከእንደዚህ አይነት ሰዎች እንድትጠበቁ ይሄ ጥብቅ የሆነ መልእክት ነው። በመጨረሻ የሚያዘጋጀላችሁ ቪዲዮ እንግዲህ እቺ ቤተክርስቲያን ከተመሰረተች ጀምሮ የማርያምን ስም ስንቴ ጠርተናል? አንድ ቪዲዮ እንመልከትና እንጨርሳለን። ኦርቶዶክስ የስንት ሺህ ዓመቷን 1700 ዓመት ነይ ነይ እሙዬ ማርያም ነይ ነይ እሙዬ ማርያም በቅሰብልሻለ የተጋስ እንግዲህ በመጨረሻ የሚያዘጋጀውላችሁ ቪዲዮ ይህንን ይመስላልና በእውነት እኔ እንጃ ምን ብዬ እንደምገልጸው አላቅም። እና ቤተክርስቲያን ግልጽ ነው፣ ሁሌ ማርያም ማርያም ትላለች፣ ቅዱሳንንም በሚገባ እንግዲህ ትሰብካለች። እና ስለ የትኛውም ቅዱስ ብንናገር ክርስቶስን የሚሸፍነው ወይም የሚጋረደው ነገር አይደለም። ይህንን መጀመሪያ በጣም ብዙዎቻችን ማወቅ መቻል አለብን ብዬ አስባለሁኝና ምክንያቱም ክርስቶስ በየትኛው ቅዱስ ሊሸፈን ይችላል? መጀመሪያ ይህንን መመልከት መቻል አለብንና ሲጀመር ክርስቶስ በቅዱሳን የሚሸፈን አይነት አምላክ አይደለም። ነገር ግን እሱ ባከበራቸው መጠን እንኳን መግለጽ ባንችልም እንግዲህ ስለ እመቤታችን ከተናገሩ ቅዱሳን ቢያንስ እሷን በጣም ወዷታል ተብሎ አንድ ቅዱስ ቢነሳ አባ ጊዮርጊስ ዘጋስጫ ነው። ነገር ግን እሱ ያንን ሁሉ ውዳሴ ምስጋና አቅርቦ እሷን ወዷታል ተብሎ እንግዲህ እርሱ የተናገረው ነገር ምንድን ነው? ገና ከዚህ በላይ እንደወድሽ እርጅኝ ነው ያላትና በየትኛው መንገድ እንግዲህ እርሱ እንኳን ያንን ያህል አመስግኖ ገና አላመሰገንኩም ብሎ ከተናገረ እኛ ደግሞ ገና አልጀመር ነው ማለት ነው። እና በእውነት የእመቤታችን ልመና ወይም ደግሞ ቅድስት ሆይ ለምኝልን የምንለው ጸሎት በእውነት ያስፈልጋል ከተባለ በእኔ በኩል ከጠየቃችሁኝ እንግዲህ እኔ በምጸልይበት ሰዓት እንግዲህ የእኔን ጸሎት ካረዳችኝ በስተቀር ካላሳረገችው እኔ ምንም ተስፋ አለኝ ብዬ አላስብም። ምክንያቱም ያንን ጸሎት በምን አይነት ሁኔታ ውስጦኝ እንደማቀርበው እኔ ብቻ ነኝ የማውቀው። እኔ ደግሞ የማነበውን ጸሎት በእውነት የሚያሳርግልኝ ወይም ደግሞ በእግዚአብሔር መንበር ፊት የሚያደርስልኝ አንድ ሰው ወይም አንድ ቅዱስ ያስፈልገኛል ብዬ አስባለሁኝና በእውነት ቅድስት ሆይ ለምኝልን የሚለው ቃል የታመነ ነው ብዬ አስባለሁኝ። ለማንኛውም ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ገና ድሮ ሳይሆን ከዚህ በኋላም ባለው ትውልድ እንግዲህ ማርያም ማርያም እያለች ቤተክርስቲያን የምትሄድ ነው የሚሆነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በጣም ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። ቀጣይ እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች እስከምንገናኝ ድረስ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቸር እንቆይ። መብራቶች ወዴት ተሰናዶ